እንግዲህ በነጅዋር በዛ በጭንግር ጊዜ አጫሉ አርቲስት አጫሉ ሁንዴሳ በመውተ ጊዜ እንዲሁም ደግሞ አሁን ላይ ኦርቶዶክሳውያን ላይ ጥቃት እየደረሰ ነው መንግስት ለአባቶች የገባውን ቃል በፍጹም ሻሸመኔ ላይ አልተጋደለ ያለ ነው በዛ ነው ተይዘው ወደ ሻሸመኔ ምንድነው እነዚህ አባት በደላቸው ምንድነው ጥፋታቸው ምንድነው ያጠፉትስ የሰሩትስ ወንጀል አለ ይሆን ምንም አይነት ወንጀል የለባቸው እነሱ ያስቡት ያው ከኛ ጎን ሆኑ ነው ለኛ ተገዙ ለኛ ጋር አራት ሁሉ ነው የሚሉ እነሱ ደግሞ እኛ ቤተክርስቲያን አንዲት ናት በማለት ከአቡነ ይህን ጋር በመሆን ይህንን ሀሳብ እየተቃወሙ ባሉበት ሰዓት ነው ተይዘው ወደዛ እንዴት የተደረጉ ደስር ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የድንግል ማርያም ያስራት የብኩራት ልጆች ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ አሜን። ኃጢአት በደላችንን ሳይመለከት በቸርነቱ አደባባይ ላይ ያቆመን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ይህ የምትመለከቱት የምትከታተሉት የምትደግፉን ወንድሞቻችን እህቶቻችን የምትከታተሉት ከማህበር ሚዲያ እለታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ውሎን እናስቃኛችኋለን። ትናንትና ላይ የሰማን የነበራን ነገሮች ዛሬ ይበልጥ በጣም በብዙ በተሻሉ ነገሮች ታጅቦ ነው የመጡትኝና ሻሸመኔ ቅዱስ ሚካኤል ላይ ምን ተፈጠረ የሚለውን ነገር እናስቃኛችኋለን። የሻሸመኔ ኦርቶዶክሳውያን ባለማህተቦችንም ደግሞ በስልክ አስገብተን ምንድነው የተፈጠረው የተያዙትስ አባቶች እነማን ናቸው የሚሉትን ነገሮች እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህን መልእክት ሼር ላይክ በማድረግ አገልግሎቱ እንዲሰፋ የኦርቶዶክሳውያን ድምጽ ደግሞ ለመላው ዓለም እንዲዳረስ የበኩላችሁን አስተዋጽኦ እንድታደርጉት በማህበር ሚዲያ ስም ጥሬን አስተላልፋለሁ። ትናንትና ላይ ቀሲስ ፍቃዱ ቡጫቂ የተባሉ የቅዱስ ዮሐንስ ቤተክርስቲያን እንግዲህ ትናንትና ላይ በብፁዕ አቡነ ዮሴፍ የተመራ ስብሰባ ተደርጎ ነበር። በዚህ ስብሰባ ላይ ደግሞ የደብራትና የገዳማት አስተዳዳሪዎች ወደ ቦታው አቅንተው ነበር። እነዚህ አባቶች እንግዲህ መላከ ህይወት ቀሲስ ተዋበ ዋና ጸሐፊ፣ ዲያቆን መልካሙ ቸሩ የተባሉ እነዚህ ሶስቱ ግለሰቦች በሐዋሳ ፖሊስ ቁጥጥር ስር ውለው ለሻሸመኔ ፖሊስ አዛዥ ተረክበዋል። ምንድነው የተፈጠረው የሚለውን ነገር ከቅዱስ ሚካኤል ደብር አገልጋዮችና ከኦርቶዶክሳን ጋር አጭር ቆይታ ይኖርኛል ወደሱ ወስዳችኋለሁ። ሄሎ ሰላም ጤና ይስጥልኝ። አብሮ ይስጥልኝ። ትላንትና ላይ እንግዲህ በ24 2015 ሚያዝያ ላይ እንግዲህ በዚሁ ሳምንት በዚሁ ቀን የተፈጠሩ ነገሮች አሉ። እነማን ናቸው የተያዙትኝ ሻሸመኔ አካባቢ ላይ? የደደቶ አስተዳዳሪ ቀሲስ ተዋበ ይባላሉ። እሺ። የዮሐንስ አስተዳዳሪ ደግሞ ቀሲስ መላኩ ይባላሉ። እሺ። በምን ምክንያት ነው የተያዙትኝ? ያው አባቶች አሁን ለጎቱ አካል ራሳችንን አሳልፈን አንሰጥም እኛ ከሲኖዶሱ ጎን ነን ብለው በመቆማቸው ነው እና ይሄ ነገር የተከሰተው። እሺ። አጋጣሚ ሆኖ ደግሞ ትናንትና ስብሰባ ነበራቸው። ስብሰባ ከአቡነ ዮሴፍ ጋር ከስብሰባ ጨርሰው ሲወጡ ለምሳ ሲወጡ ነው የተያዙት። እሺ። እና በሲዳማ ክልል ፖሊስ ነው ተይዘው ፍርድ ቤት ደብዳቤ አለ ተብለው በዛ ነው ተይዘው ወደ ሻሸመኔ። ምንድነው እነዚህ አባት በደላቸው ምንድነው ጥፋታቸው ምንድነው ያጠፉትስ የሰሩትስ ወንጀል አለ ይሆን? ምንም አይነት ወንጀል የለባቸው እነሱ ያስቡት ያው ከኛ ጎን ሆኑ ነው ለኛ ተገዙ ለኛ ጋር አራት ሁሉ ነው የሚሉ እነሱ ደግሞ እኛ ቤተክርስቲያን አንዲት ናት በማለት ከአቡነ ይህን ጋር በመሆን ይህንን ሀሳብ እየተቃወሙ ባሉበት ሰዓት ነው ተይዘው ወደዛ እንዴት የተደረጉ ደስር
እኛም ግራ ገብቶናል። አሁን ባለንበት ሰዓት ራሱ በጣም ማለት ብዙ ፍራቻዎች እየተፈጠሩብን ነው። አዎ እሱን እናነሳዋለን። እኚህ አባት ባለኝ መረጃ መሰረት እንግዲህ ከቅዱስ ሲኖዶስ ጎን የቆሙ ቤተ ክርስቲያን ችግር ላይ በነበረችበት ጊዜ የአባቶቻችንን ትእዛዝ እናከብራለን ብለው ከምዕመናኑ ጎን የቆሙ ጉባኤ የሚዘረጉ አባት እንደሆኑ ነው የሰማሁት። አዎ በጣም ስርዓታችን ራሱ ከቤተ ክርስቲያን የራቁትን ልጆችን የንስሐ አባት የንስሐ ልጆቻቸውን እኔ የንስሐ አባታችን ነው እያሉ ከየቤታችን እየሰበሰቡ ነው ላ እያስተማሩ በወራዊ በልደታ ቀን እየሰበሰቧቸው ኑ ዝክር ዘክራችሁ ከዛ በኋላ ትምህርት ተማሩ ብለው የስክ ልጆች እየሰበሰቡላ እስከማስተማር ደረጃ ነው የሚደርሱት። እና እነዚህ አባት በጣም በቃ ሊሟገቱ ለቤተክርስቲያን የሚቆሙ ናቸው። ብዙ ልጆችን ከመጥፎ ቦታ ራሱ አንስተዋቸው ያቆሟቸው ብዙ ልጆች አሉ። አሁን ሻሸመኔ አካባቢ ላይ ያሉ ነገሮች ምንድን ናቸው? እስቲ ኦርቶዶክሳውያን ላይ በተለይ ደግሞ ወጣቱ ላይ እየተፈጠረ ያለው ነገር ምንድን ነው? በቃ አሁን ሻሸመኔ ያለው ነገር በጣም በቃ ኦርቶዶክስን እያዳከሙ ነው። ወጣቱ እንዳይሰራ እያደረጉ ነው። ማህተም ያሰረ ከሆነ እቃ ይገጥማል፣ ብር ጭማሪ ያደርጉበታል። ማህተም ያሰረ ከሆነ ማህበራዊ እስቲ ድገምልኝ እየተፈጠረብን ያለው አሁን ላይ ማለት ነው። እንግዲህ ባለፈው ዕለት በተፈጠረው በዛ በጨረቃ ጳጳሳቶቹ ጉዳይ ላይ በጣም ብዙ ኦርቶዶክሳውያን የአባቶቻችንን ድምፅ ሰምተው በተለይ ደግሞ ሻሸመኔ ቅዱስ ሚካኤል ላይ የደውሉን ድምፅ ሰምተው ከቅጥር ቤተ ክርስቲያን ተሰብስበው እንግዲህ በስናይፐር ነው የተደበደቡት። ከዛ በኋላ ደግሞ ብፁዓን ሊቃነ ጳጳሳት ያው እርቅ ተብሎ ከተፈጠረ በኋላ የመጣ ለውጥ ይሁን ይኖር ይሆን? እኛ አሁን የዛን ሰዓት የሰማነው እርቅ ተብሎ ሰላም ይውረድ ተብሎ ነበረ። እሺ ከተከፈለው መስዋዕት ነው ቤተክርስቲያኗ ደውል አሰምታ ድረሱልኝ ጠይቅልኝ ስታሰማ ምዕመኑ ተነስቶ ከቤቱ ዋዜን የሚለማቸሳይ ሁሉን ነገር ጥሎ ቤተክርስቲያንን ብሎ ሮጦ ሄዶ ለማዳን በታደረገበት መስዋዕትነት ስምምነት ተባለ። እሺ ተባለ። ስምምነት ሲመጣ ጥሩ ነገር ይመጣል ነበር የተባለው። ግን አሁን ላይ እንኳን ጥሩ ነገር አይደለም። እኔ አባቶች ራሱ ወዴን እንደሄዱ አባቶች ምን እየሰሩ እንደሆነ ምን አይነት ነገር እያደረጉ እንደሆነ ለእኔ ድምጃቸው ነው ብኛል። አሁን ምን ረስተውታል? ጭራሹን ረስተውታል። በቃ ምን እኔ የተፈጠረ አይመስላቸውም። እኔ በዚህ ሰዓት እንደውም እንደማስበው እኔ አባቶች ላይ በጣም ጥያቄ ያለ ነገር ምንድን ነው፣ እነዚህ አባቶች ትናንትና ምን ተደልተው ነበረ? ዛሬ የት ሄዱ? ምን ሆኑ? ወዴት ሄዱ? እንዴ ጥቁር ልበሱ ሲሉ ጥቁር ለበስን፣ ውጡ ሲሉ ወጠን፣ ተቃወምን፣ ምን አለም በቃ እኛ ውሳኔ እስክንሰጣችሁ ጠብቁ አሉ። ጠበቅን። የት አለ ውሳኔው? ዝምታ ነው? ምንድን ነው? እኛ የምንፈልገው አሁን ምንድን ነው? ሰላም። በቃ በሰላም ገብተን በሰላም ወጥተን በቃ ቤታችን ከልጆቻችን ጋር ከወንድም ከእህቶቻችን ጋር መኖር ነው የምንፈልገው። ስለዚህ ቤተክርስቲያናችን ገብተን እንዳምሳለን ምንመያው ነገር እስኪናፍቀን ድረስ፣ ሰላም እስኪናፍቀን ድረስ፣ ተሳቀን የምንኖርበት ደረጃ እስክንደርስ ድረስ ምን አስበው ነው የጠበቁት? ቢያንስ ወንድም እንኳን የሆነ ነገር ላይ ነው ብለው እንኳን የሰጡት አስተያየት የለም። በቃ ዝም ምን ይላሉት ይህን እንዳሉ እንደው እኔ ምን ያለ ወጥተው እንዲናገሩ እፈልጋለሁ። እንደኔ በጣም የነበርኩት በጣም እንግዲህ እግዚአብሔር መልካሙን ቀን እንዲያመጣ በጸሎት መበርታት ነው ዋናውና የመጨረሻው መፍትሄው ጸሎታችን ነው። የመጀመሪያው መፍትሄው ጸሎታችን ነው። ነገር ግን በምድር ደግሞ ልንሰራቸው የሚገቡ ነገሮች አሉ ብለን እናምናለን። ትናንትና ላይ ኦርቶዶክሳውያን እየተሳደዱ ነው። ከትናንትና በባሰ ሁኔታ ደግሞ ዛሬ ላይ ብዙ እየሰማናቸው ያሉ ነገሮች አሉ። ለምሳሌ ላብነት ላንሳና የቅዱስ ሚካኤል ወራዊ ፕሮግራም እንኳን ምን ያህል ግቢው ተጨናንቆ እንደሚከበር ምዕመናን፣ እናቶች፣ አባቶች በጣም ብዙ ሰዎች እየደወሉ ነው እና የሚገኙትኝ። ምን ይመስላል አሁን የቅዱስ ሚካኤል ወራዊ ክብረ በዓል? እንደውም እኔ በጣም ያዘንኩበት ነገር ቢኖር ድቁልና የሚማሩ ልጆች ተበትነው ነው ያሉት አሁን ላይ ማለት ነው። ሰንበት ትምህርት ቤቶች ልደታ
ተክላይ ማለት ጊዮርጊስ በሚል ግማሹ ተበትኗል። በቃ የቻሉት አቅም ያላቸው ልጆች ገብቶ እያገለገሉ ነው። ግን በቃ በይበልጥ እኔ በስስት ማያቸው ልጆች ተስፋ ቆርጠው በቃ ዝም ሲዞሩና ቤታቸው በርቶ ሲወጡ ነው። ሚዲያይና ዝክር ለመዘከር እንኳ ሌላ ቦታ ነው ዝክር የሚዘከረው። ማህበራት አይገባም፣ ምርምን አይገባም፣ ካህኖች አይገቡም። ምንም ነገር በቃ በአሉ በረሃ እኮ ነው የሚለው በረሃ። እኛ የምንመንዶ ቤተክርስቲያንን ቀን ከሌሊት ማታና ጧት እያየን ሰላሟን ሰላም ደር እያለ ምንበለው ልጆች እንኳን በጣም በቃ ውስጣችን እስኪሰበር ድረስ እኛ ሰንበት ትምህርት ቤት ተማሪዎችን አይዟችሁ በርቱ እያለን ህጉንና የሚማሩትን ደግሞ በቃ ለምን አትሞክሩም? ሌላ ቦታ እንዲንዲ ለምን አትቀጥሙኝ? ለምን ታቆማለች? አይ በቃ አባቶች ውሳኔ ይሰጡናል ሚል አባቶች ውሳኔ ይሰጡናል። እስከዛ ድረስ ምንድን ነው የሚፈጠረው? አሁን የተቻለ ቆማን ያለችው ምንም ነገር ምንም ነገር ህጉንቱ ደግሞ ይገባል። ከዛ በኋላ የሚያደርገውን አቅም የሌላ እምነት ተከታዩ የቱ ቤተክርስቲያን እስኪቀመጥ ድረስ እኮ የደረሰብን። እንግዲህ እስቲ የዕለታዊውን ፕሮግራማችንን በዛሬው መርሃ ግብራችን ይህንን ይመስል ነበረ። ነገር ግን በመጨረሻው ምናልባት ማስተላለፍ የምትፈልገው መልእክት ካለ ለአባቶችም ለህዝበ ክርስቲያኑም የመጨረሻውን እናድርገው እስቲ። እኔ አሁን በሻሸመኔ ሰማዕታትና በሻሸመኔ ህዝብና ለመላው ኦርቶዶክስ እምነት ተከታዮች ማስተላልፈው ዛሬ ላይ የሚደረገው ነገር የምንፈጥረው ወይም ደግሞ የምንወደውን ነገር ለማግኘት ስንል ነው። ይህንን ነገር የምናደርገው በጋራ ስንሆን፣ አንድ ላይ ስንሆን ነው ያን ነገር የምናደርገው እና አንድ መሆኑ የአባት ጸሎት በዚህ ሰዓት በጣም ያስፈልግናል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሄሎ ሄሎ ሄሎ። እንግዲህ ስልኩ ተቋርጦብናል። ሻሸመኔ ላይ እንዲህ ብቻ አይደለም፣ ፌስቡክ ላይ እንደሚጻፈው ዩቲዩብ ላይ እንደሚሰራበት ወይንም ደግሞ ቲክቶክ ላይ ሰዎች እንደሚዘግቡት አይደለም ችግሩ። ችግሩ መሰረታዊ የሆነ ችግር አለበት እዛ አካባቢ ላይ። እንግዲህ በነጀዋር በዛ በችግር ጊዜ አጫሉ አርቲስት አጫሉ ሁንዴሳ በሞተ ጊዜ እንዲሁም ደግሞ አሁን ላይ ኦርቶዶክሳውያን ላይ ጥቃት እየደረሰ ነው። መንግስት ለአባቶች የገባውን ቃል በፍጹም ሻሸመኔ ላይ አልተገበረም። አባቶቻችንም እንግዲህ ሻሸመኔ ላይ የተፈጠረውን ያሉትን ነገሮች ጆሮ ዳባ ብለውታል። እባካችሁ ኦርቶዶክሳውያን ይህንን መልእክት የሻሸመኔ ኦርቶዶክሳውያን ግፍና መከራ በቃን ልንለው ይገባልና ሁላችሁም በየፔጁ በየዩቲዩቡ ይህንን መልእክት ሼር እያደረግን ለዓለም እንድናዳርሰው ጥሪን አስተላልፋለሁ። የዕለታዊ ፕሮግራማችን ይህንን ይመስል ነበረ። እንግዲህ እየሰማናቸው ያሉት ነገሮች ከትላንትናው ይልቅ ዛሬ ባስ ብለው መጥተዋልና በየዕለቱ የምናደርሳችሁን መረጃ ሼር እያደረጋችሁ ለኦርቶዶክሳውያን እንዲሁም ለአባቶች ጆሮ እንድታደርሱልን በቅድስት ቤተክርስቲያን ስም ጥሪን አስተላልፋለሁ። ሰላም፣ እግዚአብሔር ከሁላችንም ጋር ይሁን።